ሰላም ይብዛላችሁ። እንዴት ነው ውድ የኮኬቲቶ ቤተሰቦች በሙሉ ባላችሁበት ሰላማችሁ ይበዛ ይሁን። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። እናንተ ጋርስ እንዴት ነው? ሰላም ነው? እኔ ጋር ሰላም ነው። ሁሉም ሰላም ነው። ከፈጣሪ የተነሳ ሁሉም ሰላምና በጣም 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 ፒስ ነው። ወዳችኋለሁ። ዛሬ ምርጥ ሀሳብ ነው ይዤላችሁ የመጣሁትና እንዳትሄዱ ደግሞ ሳጨርሱ ቪዲዮውን ሳጨርሱ እንዳትወጡ። ወዳችኋለሁ ድድ ነው ማለት እና ቪዲዮውን ላይክ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ደግሞ አዲስ የሆናችሁ እባካችሁ አብረን እንደግ፣ በቃ ወንድማችሁ ነን፣ ወንድማችሁ ነኝ። ወዳችኋለሁ። ስለዚህ ደግሞ ሰብስክራይብ ስለምታደርጉ አይደለም ወይ ደግሞ ላይክ ስለምታደርጉ አይደለም የሚወዳችሁ፣ ግዴታ አለብኝ፣ ግዴታ አለብኝ እናንተን የሚወድ። ባታደርጉም ደግሞ ወዳችኋለሁ። እንደው አታደርጉ ተው፣ እንደው የምሬ ነው የምላችሁ፣ ተው ተው፣ ወዳችኋለሁ። ከፈለጋችሁ ይለፉ፣ ከፈለጋችሁ ይለፉ፣ ሳታዩ ይለፉ፣ እኔ ወዳችኋለሁ። ሳታደርጉም ይለፉ፣ እወዳችኋለሁ። እና እንደተመቻችሁ እሺ። እና ወደ ጉዳይ ልግባና አንድ ጊዜ እንዲህ ሆኗል ይባላል። አንድ ንስር ውሃ ፈልጋ አጣች። ውሃ ፈልጋ አጣች። ንስር ማለት ነው። ውሃ ወደ ፈልጋ እየዞረች ሁሉም ቦታ ውሃ አጣች ይባላል። ከዛ እየዞረች ግን ንስር እንደምታዩት እንግዲህ እንደምታውቁት አይታችሁ እንደሆነ ሩቅ ነው። ከላይ ሆና መሬት ውስጥ የተቀበረ ነው የምታየው። መሬት ውስጥ የተቀበረ ነው የምትታየው። ከዛ ሆነች ውሃ ማሰሮ ውስጥ አገኘች። ከላይ ማለት ትንሽ ማሰሮ ነበረች፣ ውሃ ውስጥ አላት። ያቺ ማሰሮ ውሃ ይዛለች። ከዛ አሁን ልክ አይታ መጣችና ይህን ውሃ እንዴት ጠጣለሁ አለች። እንዴት መጠጣታል? ምክንያቱም ማሰሮ ውስጥ መግባት አትችልም። ማሰሮ ትንሽ ናት፣ አፏ ጠባብ ነው፣ ታውቃላችሁ አይደል? ከዛ እንዴት ልጠጣ አለች። ከዛ መጨረሻ ላይ ሀሳብ መጣለት። ምን አይነት ሀሳብ? ጠጠርን ለቅሜ አለች። ጠጠር ለቅሜ ውስጥ ከትና ጠጠሩ ሲሞላበት ውሃው ወደ ላይ ይመጣል። እየመጣ ልክ ጠጠሩን ወደ ውስጥ እየከተተች ማሰር ውስጥ እየከተተች ማለት። ከዛ ምን አደረገች? ውሃው ከፍ ከፍ አለላት። ጠጠሩ ወደ ውስጥ ገብቶ ማለት ውሃውን ከፍ አደረገላት። ውሃውን ጠጥታ ጠግባ ወደ ቤቷ ተመለሰች። ምን ልፈልግ እንደሆነ ይገባችኋል። መቼስ ምናልባት ስኬት በአንድ መንገድ ብቻ የምንጠብቅ ከሆነ ተስፋ ቁርጥን ወደ ኋላ የምንመለስ ከሆነ አለቅልን፣ እዛው ነው የምንቀረው። ነገር ግን አንድ ስኬት ቦታ ለመድረስ የተሳካልን ቦታ ለመድረስ ብዙ ውጣ ውረድ ሊኖሩ ይችላሉ፣ ብዙ ቻሌንጆች ሊኖሩ ይችላሉ። ነገር ግን ያ መልካም ቦታ ለመድረስ አንድ መንገድ ብቻ ነው ያለ ብላችሁ ያሰባችሁ በጣም ተሳስታችሁ። ትላንትና ሆነ ነገር ሞክራችሁ ካልተሳካላችሁ ዛሬ ላይ ሆናችሁ ደግሞ ትላንትና ራሱ አልተሳካልኝም ስለዚህ አልሞክርም ብላችሁ ተስፋ የቆረጣችሁበት ነገር አለ? አይሆንም ብላችሁ አስምራችሁ ቁጭ ያደረጋችሁት ነገር አለ? ግድ የላችሁ። እስቲ ሌላ ሳይድ ፈልጉ፣ በሌላ አንግል ደግሞ ፈልጉት። እስቲ በሌላ አንግል ደግሞ ሰርች አድርጉ። እስቲ ትላንት በዚህ ሞክረ አልሳካልኝ፣ ዛሬ በየትኛው ቢሞክር ይሳካልኛል? በጣም አጠንጥም። ወጣቶች እወዳችኋለሁ። እስቲ ወጣቶች ምናልባት ትምህርት ተምረ አልተሳካል ይሆናል። ተመርቀ ካምፓስ ገብተ ወጥተ ቁጭ ብለ ይሆናል። ቤተሰብ ከኬጂ እስከ ግቢ ድረስ ረክቶክ
ዛሬ ደግሞ ተመርቄ ወጥተን ቤተሰብ ላይ መኖር ከቤተሰብ ጋር መኖር ቤተሰብ ላይ ጫና መፍጠር ተሰምቶ ሊሆን ይችላል። ነገር ግን አንተ በተማርክበት ዲፓርትመንት ብቻ አይደለም ማሰብ ያለብ ሌላ ነገር ማፈለግ ንስሮ ማስራ ውስጥ ድንጋይ እንዴት አይሆንም ነበር ነገሩ አይሆንም ነበር ግን ምን አረገች ሌላ ነገር ፈለገች ምንድነው እሱ እንዴት ይሄን ውሃ መጠጣት አለብኝ ብላ ማሰበች መጨረሻ ላይ ሐሳቡ ሲመጣለት ጣጣሩን ስትሞላበት ውሃ ወደ ላይ ከፈሰ ውሃም ጠጣች ታምረው እንኳን አልተሳካ ሊሆናል ነግደም አልተሳካል ይሆናል ብዙ ነገር ሙክረ አልተሳካል ይሆናል ትላንትና ማለት ግን ዛሬ ላይ ሆነ ደግሞ ያን ነገር ለመቀጠል ትላንትና ራሱ እንደዛ አድርጌ አልተሳካልኝ አልሆነልኝ ብለህ ተስፋ ቆርጠህ ቁጭ ካልክ በጣም ተሳስተሃል ተስፋ ቆርጠህ ከተመርጥ ወይ ተመርጥ ወጣ ከብዙ ከዩኒቨርሲቲ ከኮሌጅ ከየትኛው ተቋም ላይ ተመርጥ ወጣ ነገር ግን ስራ የለም ብለ ተስፋ ቆርጥ የተቀመጠ ወጣት ምን ተሰማ ከሆነ ፕሊስ ማይ እኔም ወጣት ነኝ ግን እኔም ምላችሁ ሰይጣን ታቃላችሁ አይደል መጽሐፍ ቅዱስ እንዲህ ይላል ሰይጣን ከሰማይ ተወረወረ ይላል ከሰማይ ተወረወረ እና ስራው ደግሞ ክፋት ነው በስተመጨረሻ ደግሞ የመጨረሻ ዘመን ላይ ይፈረድበታል ፍርዱ እንደሚፈረድበት ያቀር ነገር ግን የሰይጣን ስራ ዛሬም በአይን ይታያል ማለት ሰይጣንን ባይን ያየን ሳይሆን የሆነ ነገር ውስጥ ተቀምጦ ሶስ ተቀምጦ እየሰራ እንዳለ ያየን ነው ስራው ይሄ ማለት ተስፋ አለመቁረጡን ያሳያል ምክንያቱም ፍርድ ይጠብቀኛል ብሎ በቃ ብለፋ ምንም አላመጣም ብሎ አልተቀመጠም እየለፋ ነው ምን ያደረገን ሰው ከሰው ጋር ያጋጨ ቤር ጋር ያጋጨ ሰው እንዳይስማማ ቤተሰብ እንዳይስማማ ጎረቤት እንዳይስማማ ሰው ፍቅር እንዳይኖር እርስ በርስ ሰው እንዳይፈቃቀር ሰው እርስ በርስ እንዳይዋደድ ጥላቻ እየዘራ ይያለ ማን ነው ሰይጣን ነው ይሄ ማለት ምን ያሳያል ተስፋ ለመቁረጡን ያሳያል ሰይጣኑ ማለት እሺ የሰው ልጅ ደግሞ ለሰው ልጅ ደግሞ ምንድነው ተቀመጠ ብላችሁ ብትጠይቁኝ የሰው ልጅ መልካም መንገድ ላይ በእግዚአብሔር ባዘዘው መንገድ ላይ ሲጓዝ እግዚአብሔር ያለውን ፈጽሞ እየፈጸመ ካኖረ ሰውን ያገዘ መልካምነት ፍቅር አንድነት ፍቅር ዋንኛው ነገር ፍቅር ለሰው ልጅ ፍቅር እየኖረ ካኖረ እዚች ዓለም ላይ ስተመጨረሻ ምናል ጃይነት አለ በፈጣሪ እነግራቸዋለሁ ስሙ ታዲያ እግዚአብሔር ወይ ፈጣሪ ይሄንን ለሰው ልጅ ይሄንን ቦታ ይሄንን ክብር ቦታ ለሰው ልጅ ትልቅ ቦታ አስቀምጦ ሳለ ተስፋ ለምን እንቆረጥ ምክንያቱም ሰይጣን ይፈረድበታል ፍርዱን በስተመጨረሻ ዘመን ፍርዱን እየጠበቀ ነገር ግን ስራው አልተወም ዛሬም እየሰራ ነው እኛስ ደግሞ በስተመጨረሻ በእግዚአብሔር አብ ቀኝ የምንቀመጥ ሰዎች ለምን ተስፋ እንቆርጣለን ግናቱ የተባለልን ምንድነው ዘላለምን ይወታገኛላችሁ ነው ተባለ ስለዚህ ተስፋ አንዳት ቁርጥ ወንድም
ተስፋ እንዳትቆርጭ እህቴ። ምናልባት ዛሬ የማልፍ ሊመስል ይችላል። የጨለመ ድቅድቅ ያለው ጨለማ ሊኖር ይችላል። እንዲህ ይላል አንድ ታዋቂ ዘማሪ ሲዘምር፣ ለቅሶ ማታ ቢሆን ጠዋት ደስታ ይሆናል። ዛሬ ለቅሶ የበዛበት እንጀራ እንባን ጠብ እያደረክ የምትበላ እንጀራ፣ ነገ ደግሞ በደስታ የምትበላ እንጀራ ሊመጣል ይችላል። ስለዚህ ተስፋ እንቁረጥ። ደግሞ ለምን ያህል ለምንኖር ነው? ምን ያህል ነው የምንኖረው? እስቲ እዚች ምድር ላይ የሰው ልጅ 70 ዓመት ቢበዛ 80 ዓመት ይላል መጽሐፍ። ሶ እስከዛ ድረስ ፈጣሪን ተስፋ በማድረግ መስራት ያለብንም በመስራት የትኛውም ስራ ስራ፣ ገንዘብ ያስገኝ እንጂ አትስረቅ፣ የሰውን ነገር አትንካ፣ የሰው ላብን አትንካ። ዶን ታች እዛ ነገር ግን ሽንት ቤት ለምን አይሆንም? ሽንት ቤት ጠርገ ብር የሚያስገኝ ከሆነ ስራ፣ ወንድሜ ስራ ክቡር ነው። ስትሰራ ነው የሚያምርብህ። ተስፋ የሚያስጠላብህ ተስፋ ስትቆርጥ ነው፣ የሰው ነገር ስትፈልግ ነው፣ አለመስራት ነው። ስለዚህ ይሄን አስቀራ። ስትሰራ ያምርባል፣ ስትሰራ ደስ ይላል። በቃ አንተም ትደሰትበታለህ። ምክንያቱም በራስህ ላብ ነው ያገኘከው፣ ሰርቅ አይደለም። የሚሰርቅ ሰው እኮ ዛሬ ደስታ ሊያገኝበት ይችላል፣ ዛሬ በጣም ሊደሰትበት ይችላል። ነገር ግን አይምሮ እኮ ይወቅሳል፣ የህሊና ይከሰዋል። አንተ እኮ ሰርቃል፣ የሰው ነገር እኮ ነው አንተ ጋር። ልብስ ይገዛበታል፣ ይሄ ልብስ ይጮህበታል። አንተ እኮ በሰው ገንዘብ ነው የገዛኝ፣ በሰው ላብ እኮ ነው የገዛኝ እያለ ይጮህበታል። ስለዚህ ሁሌ ምን አለበት? በህሊና ውስጥ ክስ አለ። አንተ ግን በራስ በቃ የሆነ ነገር ፈጥረ ሰርተ ገቢ የሆነ ገቢ ካገኘበት በራስ ጉልበት በራስ ላብን ጠብ አድርገህ ያገኘበት ተደስበት። እየተደሰተበት የምትፈልገው ቦታ ባትደርስበትም እንኳን የምትፈልገውን ባትገዛበትም እንኳን አይምሮክ ምንድን ነው? ሰላም አለ። አይምሮ ውስጥ ሰላም ይሰማል። ስለዚህ ተስፋ ባለመቁረጥ ዛሬ ምንድን ነው? ተስፋ ባለመቁረጥ መስራት። አንድ ሁለተኛ የሰው ከሰው ነገር መራቅ። ሶስተኛ የትኛውም ስራ መስራት ነው። ስራ ይሁን ብቻ፣ ስራ ብቻ ይሁን፣ ብር የሚያስገኝ ብቻ ይሁን። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። መቋጫዬ ምንድነው? ተስፋ እንዳትቆርጡ። የሰው ልጅ ወይ ተስፋ እንዳትቆርጡ። ተስፋ የሚያስቆርጣችሁ ራሱ ተስፋ ይቆርጥ። ተስፋ እንዳትቆርጡ። ሐሳቡ ከተመቻችሁ፣ የቪዲዮ ከተመቻችሁ ላይክ አድርጉ፣ ሼር አድርጉ ለብዙዎች እንዲደርስ። እንዲሁ ደግሞ አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ሼር አድርጉ። ቤተሰብ ሆኖ እወዳችኋለሁ፣ በጣም እወዳችኋለሁ። ቴንክ ዩ ስላዳመጣችሁ፣ በጣም እጅግ አድርጌ አመሰግናለሁ።